ውድ ነሽ በጣም እቴ እንዴት ከርመሻል ውዴ እንዴት ይዞሻል የሙታን ሰገነት አፈሩ ድንጋዩ የመቃብር ዓለም የቀብር ቤት እምነት እንዴት ነው ቅዳሴው ውዳሴ ማህሌቱ እንዴት ነው ገበያው መስፈርቱ ስሌቱ ከዚህ ከኖርሽበት ሁሉን ካየሽበት ከሰው ካራዊቱ ከቀን ሰራዊቱ አለው ይሆን ነገር በዓለሙ ስጋ በሰጠን አእምሮ የምንለይበት አንቺ ካለሽበት አለው ይበዛብህ ያ መከራ ትርፉ ቀንዳ የተሸማ ባለ ጥበብ ዘርፉ ምን ይላል አንዳንዴ ያለፈ ትዝታ ድንገት ሽው እያለው እያንጠራወዘው እየወዘወዘው የልጅነት ስሜት ግለቱ ንዝረቱ ግርሻ ግርሻ ሲለው ቀዞ ሲያስተክዘው አንዳንዴም እንደሰው እንደ ማንኛው ሰው ግራ እየተጋባ እያደናበረው እያዥበረበረው ቅጡን እያሳጣው ሌላውን አክብሮ መድፈር ሳይሆንለት ብይን ሊያደላድል ራሱን ሊቀጥፍ ምን ይላል አንዳንዴ ከራሱ ተፋልሞ ከራሱ ተጋጥሞ ልፊያ ከንፈር ሽሚያፍ ግጥሞ ጨዋታ ደሞ ልቧን ሊቀምስ ጧት ማታ ሲታመስ እንደ ጭዳ ዶሮ ቆልመመው ጥለውት ውጪ ነፍስ ግቢ ነፍስ እያንሰፈሰፈው ልብ ወዳጁን አይስት ሰብለ ሰብለ እያለ ስሟን እየጠራ በስሟ እየማለ ስንቱን የቅኔ ቤት ስንቱን ቤት ዘረፈው ስንቱን ነይ ነይ ጾም ባህል የገደፈው ምን ሊሆን አሁን ያኔ ተው ስትዩ ከፈቃድሽ ወጥቶ ያ የፈራው ፍቅር ሰብለን ተመስሎ ፊት አልፎ ጠብቆ በድንገት ሲልፈው ተጸጽቶ ይሆን እናቱን ገፍትሮ ከፍቅረኛው ይልቅ የራሱ ጸንቶበት እሷን ላውሬት ትቶ ኑሮ ሊያደላድል የአርባ ቀን ጣውን አዲስ አበባ ገብቶ አራዳ ገበያ በሌላ ሊለውጥ ባልታደለው እድል ፈርቶ አሽቶ ሊያመልጥ ቶሎ ቶሎ አፍቅሮ አምሮቱን ሊወጣ በሐሳብ ብቻ ሲያሰልጥ አባይ ፈረሰኛው ፋኖ አባጆ ቢራ ተከትሎ እስኪያንቀው ደፍቶ በጢም ቢራ መቼ ተከተላት ውድነሽ በጣሙ ጓዳ የገባሽበት የእናት አንጀት ስለት ያ ቀኔ ዘራፊ ያ ድምፀ መረዋ ምግባረ ታቢዮ ባይኖረው ሲመካም ባናየው ሰው በሕይወት ሲኖር በአይን በጥርሱ እንጂ በልቡ አይለካም እንዲቻ አይነካም ካብ ነው የካብ ልጅ ካም ውዴ ታውቂያታለሽ ሰብለን ያቺ ሰብለ ወንጌል ቃለ ሕይወት ተክል ጥብቅ አምላክ ክልክል አንቺን የምትመስል አንቺን የማታክል አወቅሻት የልጅሽ እጮኛ የቃል ኪዳን ሚስቱ የሳቅ የምሬቱ የጋሻ መሬቱ የድሜ ራብ ስስቱ ጋነ ገብርስቱ የእሷ ቀጥ ማለት የልቧ ቅንነት የእምነቷ ጽኑነት እኩያ ጠፉና በፊት አውራሪ ቤት በነጦር ዋፈና በአሽከር በገረዱ በቅጥር ታፍና እንደ ሽምብራሸት ሁሌ ተጠጥራ የሆዷን በሆዷ የአንጀት በአንጀት ቋጥራ ስትጾም ስትጸልይ በአምላክ ፊት ተሰምታ ላንቺ ልጅ ተሰጠች በሱ ተገምታ ለካ ትልቅ ኖሯል ለካ ክንዱ ከሯል ያችን ትመስል ልጅ ለሱ ከተሰጠች እሱም አላነሳት እሷም አልበለጠች ብቻ በልጅሽ ጦስ ስንቱ ገደል ገባ ወረደን ጦሮጦስ እሱን ተከትለን እሹን ብለን ስንሄድ ምን የቀረናለ ያላየነው ነገር ያልገባነው መንገድ የና በጀበለው የልቤ ልብበል የሞት ሞት ጣረ ሞት በኔው አልቀበል ራሱን መቻ አንገቱ አይል ዘንበል እንባው አይል ከንበል ሁልጊዜ ተለፍቶ ተረግጦ እንዳቅማዳ ናውሃ ናቅዳ የባለ አገር አንጀት ከምራን ይጠናል ብሎ ካስጨነቀው ያው ባለቤት አደል መርቆ የካነው አንድ አበጀ በለው አበጀ እንጂ አበጀ ሁልጊዜ ባርነት ወትሮስ ለማን በጀ አያቴ ስይቴ እምዬ ልበልሽ ወይስ ስመምነቴ ውዴ ውዴ ብዬ በፍቅር አባ ብዬ ላጫውትሽ የሆዴን አንጀቴን ገረዴን አንጀቴ ዘመዴን ይኸውልሽ ውዴ ሁሉም እንደሰጠው እንዳቅሙ ቢፈስም እኔም እንደጎኔ እንደመረዳቴ ብሰጠው እንጂ ስም ማንንም አልከስም ማንንም አልወቅስም ቢሞትብኝ ብገል እኔም አልቀበል ደምጉማም አልክስም በከንፈሩ ከሚወሰልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል ብሎኝ ጥበበኛው ሰለሞን ንጉሥ ዛሬ በቃላት ጨዋታ በቧልትና በቀልድ ጉግስ በገና በጡር ዕድሜ አልፈጅም ምን ነው ቢሉኝ ከራሴና ከምኞት ያስቀድሜ ለማንም ምንም አልበጅም ምኑን ከምን አርጎ ምን ከምን ሊወጣው ዥንጉርጉር ሆነና የኔና የአዲስ የነፍሳችን አገር
እንደው ጥፊን ጥፊን ባንዱ ላይ አሳበን ባንዱ ላይ ለጥፈን ያወጣል ባልንበት ዝም ብለን ታጥፈን ቆመናል አሁንም ለድል ተሰልፈን በፍቅር ተጠልፈን በዛው በወደድ ነው በዛው ባጌጥንበት በዛው ልንከፈን ውድነሽ በጣሙ ማህፀናው ድማ ነፍስን ቀደም አርጎ ዘርቶ እያበቀለ እያቀላቀለ ደሞ እየደቀለ አንዱ አንዱን አይመስል አንዱ አንዱን አያህል እንደው እህል ብቻ እህልል እንድንል አዋጅሮ ለመላው አንዱን ውጥር አርጎ አንዱን እያላላው አንዱን ጥምም አርጎ አንዱን እያሰላው ስንቱን አሳየና ፍቅር እስከ መቃብር በደም ቀለማርስት በአጽም መቃብር ታዳ ሐድስ ሆኖ ሐድስ አለማየው ከበቃል ያድሰን እህ ብለን ሰምተን ላደር ነው ተስማምተን ምን ያጎርልበታል ቆሞ ቢያውድሰን ለሰርጉ ቀን ባንደርስ ምላሽ አስጠርቶ በጫጉላ ቢያድሰን ብቻ እሱ ነገር የሱ እየተሰማኝ ያኔ ጥንት ድሮ እሱ ላለፈበት ዋብ ያድርጎኝማኝ እኔም ሆንኩ ሰው ጥምግጥም ህቅንቅ ማይ ህይወት ጠማኝ ቼበለው በሚል ልብ ቼ ሰንጋ መዘዞ አየሁት ለየሁት የድሜን እንቆቅልሽ የሰው ምን አውቅልሽ ባባይ ጣና ታዞ አዎ ያን የስለት ልጅ የሐዲስ አበባ ልጅ እቀፍ እንጂ አትንቀፍ ይለኛል በዛብህ አንድ ልብ እንድትሆን አንድ እንዲሆን ቀልብህ እያየህ እንድትሄድ ጆሮህ እንዲሰማ ምላስህ ቀምሶ እንኳን የቅርብ ወዳጅ ጠላት እንዳይሰማ እንደ ሰው ተፈጥረህ እንደ መልአክ ነጥረህ በሕገ ልቦና በጽዋ ልቦና በንጽህና ታጥረህ ተበድለህ ክሰህ ብጽህና አውርሰህ በጽድቅ ታስሰህ እንደ ጌታ ኢየሱስ መቃብር ደርምሰህ ደሞ ተመልሰህ አልሞትም አልሞትኩም እነሆ ትንሣኤ እለተ ፋሲካ ቤትህን ጎዝጉዘህ ጨፌህን ጎዝጉዘህ በጠጁ በጮማ ጋርደህ ስታጋፍር ኩራቱ እንኳን ቢቀር በሰው ፊት አታፍርም ይለኛል በዛብህ አንተም ኑሮ የአፈር ግብር አስራት አንተም ሞት አለብህ ይለኛል በዛብህ የሌላውን ተወ በቃ አንተና ልብህ ይለኛል በዛብህ ነውር ተጠይፈህ ላብህን አንጠፍጥፈህ ኩርምት ትበል ታጥፈህ ለዳግማ ትንሣኤ በክብር ተጥፈህ አንተን የቆጠረ ምድርን የፈጠረ ምንም ይሁን ምንም ሲከፍልህ ምንዳህን አይቀር መቀነሱ የጓዳ ጎድጓዳ የአፈር ስፍርዳህን ውስጥህ እንዳይክስህ ብቻህንም ቢሆን ፊት ለፊት አቅርቦ ህሊና ያርክስህ እንደው ሌላው ቢቀር ሰው እንኳን ሽተት ለራስህ ለልብህ ቶ ምናምኑን በአንድ መታመኑን ወዶ መመንመኑን ጥበብ መሸመኑን እንደው ለአንድ ራስህ እንደው ለአንድ ነፍስህ አንተው እንደ ራሴ አንተው አባ ራስህ ይለኛል በዛብህ ዛሬ ራሱን መክሮ ኑሮ ተመክሮ ዛሬ እናቱን ሰምቶ ባይኖቹ አይኑን አይቶ ራሱን ለይቶ ዛሬ ልብ ገስቶ ለታይታ ሸንጎ በምኑ አብጠህ ተወጥረህ ከርመህ ከመቀርሸት እንደ ዳማ ከሴ ማንም እጅ ገብተህ ለምች ከመታሸት በሞቴ ነውር ፈር አጉላት ትዳፈር ይለኛል በዛብህ ያለፈውን ትቶት አረፍ ብሎ አይቶት ጠንቅቆ ለይቶት እሱ ከመከረን ቁርጥ ነው እንግዲህ ዋስ ጠራው ብዕሬን ጎራዴው ሰው በላ በሳንጃ ይሞክረኝ ምን አፎካከረኝ ምን አከራከረኝ ሰማችሁ እናንተስ የአገሮን ፈልተኞች የበሬ ቀለም ብራና ጉዳተኞች ላፍ ብቻ እንጂ ያውቃል ያንጀት የት ይርቃል ሐቅስ ምኑ ያንቃል ሐሴት የት ያወድቃል ካልቋጠረ በቀር ልብ ምኑ ሊሰጥ ምላስ ይመርቃል ሐዘንተኛስ ቢሆን ምን እጅ አለውና ደረቱን ይደቃል ብቻ ሁሉን እሱ ያውቃል በህልም ዓለም ቅዠት ጠድቆ ለመዋጀት እንደው ባሳብ ብቻ በመኞት ከማርጀት ደሙዛው ሶስ ክንድ የካባውን ሲንድ ገላ ሲሆን አፈር እንዴት ማፈር ይቅር በስማም ስለ ፍቅር ሲያምነኝ አመንምኘው ሲወዳና ድጀው እኔን ምን ሊውጠኝ እሱስ ሞቱ በጀው ጸጸቱ ነው ደማው ቼ ፈረሴ ዳማው ቼ ቼ ሲኮለኮል ዘራፍ ሲተናኮል እሾህ ላጣሪና የሥራ ለሰሪው ግዳጁ ሲተረክ ቀሚስና ሱሪው ኋላ ከማቀርቀር ነውር ፈር በኔ ሞት ሌላው እንኳ ቢቀር ይለኛል በዛብህ ልክ ማታ እኔ አሳቤን ጥዬ ቱማታ ስማታ ውድነሽ በጣሙ ሙልጌታ ተስፋዬ እንደ ጻፈው ከባለቅኔ ምህላ የግጥም ስብስብ የተነበበ